ሰላም ጤና ይስጥልን ውድ ሀገር ልጆች፣ እንኳን በደህና መጣችሁ። ይህ የዩቲዩብ ቻናል ስለ ዩቲዩብ መማማሪያ ነው፣ ስለ ጥገና አይደለም የሚያሳየው። ዛሬ ግን ስቶቭ በየቤታችሁ አለ፣ ይበላሻል። ስለዚህ በቀላሉ ጥገና እንዴት እንደምታደርጉ ነው ማሳያችሁ ማለት ነው። ስለዚህ ስቶቫችን ቀጥታ ሁለት ቡለን ነው ያለው ከስተጀርባ ያሉት። እነዚህም ሁለት ቡለኖች ጫን ጫን አድርገን ጀርባውን እንፈታቸዋለን ማለት ነው። ከዛ በኋላ ቡለኖች እንደፈታን ዳብተን ስናየው እንደዚህ አይነት እንትን ያለው ቀለል ያለ ነው፣ ብዙ የሚከብድ ነገር የለው። ስለዚህ ቸክ ማድረግ ያለብን የለቀቀ ነገር ካለ እነሱ ጠበቅ ማድረግ ነው። እነዚህ ለምሳሌ ደህና ናቸው። እዚህ ማብሪያ ማጥፊያዎቹ ሁለቶቹ እነዚህ ደህና ናቸው። ከዛ እነዚህ ኮኔክት የሚያደርጉ እንትኖች አሉ። እነዚህ መስመሮቹ በደንብ ኮኔክት ማድረጋቸውን ቸክ ማድረግ አለብን። አሁን እዚህ ጋር የተበላሸው የኔ የትኛው ነው? አንዷ ለቃለች፣ ይኸው አንዷ ኮኔክት ማድረጊያው በደንብ አልገጠመችም። ስለዚህ እሷን ኮኔክት አደርጋታለሁ በደንብ እንድትገጥም ማለት ነው። ይኸው በደንብ ጠበቅ አድርጎ ጫን ጫን ማድረግ ብቻ ነው፣ የተለየ ነገር የለው። ይኸው ሌሎቹንም በደንብ ኮኔክት መሆናቸው፣ ምክንያቱም እነዚህ ከለቀቁ ኮኔክት ስለማይሆን አይበራልንም፣ አይሰራልንም ስቶቫችን። ኬብሉ መቀየር ምናምን ራሱ ያስፈልገው፣ ምክንያቱም እነዚህ በቀላሉ የለቀቁ ስለሆኑ። ሌላው ማብሪያ ማጥፊያውን ቸክ እናደርጋለን። እነዚሁ ማብሪያ ማጥፊያው ይሰራል። ሌሎቹም እንደዚሁ በደንብ ጠበቅ ማለታቸውን፣ ኮኔክት መደረጋቸውን ቸክ እናደርጋለን። ስለዚህ በቀላሉ እንዲቀጠገን በኋላ ብሎኖቹ መልሰን እንደነበረው አድርገን እናስራቸዋለን። ስለዚህ ለማሰርም ለመፍታትም ቀላል ነው። ጫን አድርጎ ይዞ ብሎኖቹም በእጅ ትሽት ማድረግ ነው። መፍቻ ራሱ ያስፈልጋችሁም በቀላሉ መፍታትም ማሰርም ትችላላችሁ ማለት ነው። ስለዚህ በአብዛኛው ስቶቭ ችግር የሚሆኑ እነዚህ ፕሌቶች ስለሚለቁ ፕሌቶችን ኮኔክት ማድረጉን ቸክ ማድረግ ነው። ስለዚህ በደንብ ሁሉም ኮኔክት ከሆኑ ኬብሎቹ ካልተቃጠሉ በስተቀር እርግጠኛ ነኝ ይሰራል። ለምሳሌ ይሄንን ይሰራ ላይ ሰራ የሚለውን እስኪ ወስጅ ቸክ ላድርገው። ሶኬቱ ሰካው፣ ከዛ አንደኛው ሰራ፣ ሁለተኛው ሁለቱም ሰሩ። ስለዚህ በዚሁ መልኩ በቀላሉ በቤታችን ስቶቭ መስራት እንችላለን ማለት ነው። እዚሁ ላይ አንድ ነገር መነግራችሁን ፈልገው ነገር ምንድን ነው፣ ከግድግዳ ሶኬት ጋር ኮኔክትድ መሆኑን ቸክ ማድረግ አለባችሁ። ዲቫይደር በብዛት ለስቶቭ አትጠቀሙ፣ ስቶቫችሁን የሚጎዳዋል። ዲቫይደራችሁ በተለይ ይቃጠላል። ሌላው ተጠቅመን ስንጨርስ ስቶቭን ሶኬቱን ነቅለን ማስቀመጥ አለብን፣ ምክንያቱም ፓወሩ ፍላክቹዌት ሊያደርግ ስለሚችል የስቶቫችን ሊያቃጥልብን ይችላል። ስለዚህ በዚህ አማካኝነት የስቶቫችን እድሜ ማራዘም እና በደንብ መጠቀም እንችላለን ማለት ነው። ስለዚህ ይሄ የዛሬ ላሳያችሁ የፈለጉት ቪዲዮ ይህንን ቻናል አላማ አይደለም፣ ጥገና ላይ አይደለም ሰራው፣ ዩቲዩብ ቻናል ላይ ነው የምሰራው፣ ግን በቤታችሁ በቀላሉ እንዲሁ መስራት ትችላላችሁ የሚለውን ለማሳየት ነው። ስለዚህ ለዚህ አስተማሪ የዩቲዩብ ቻናል ቤተሰብ እንድትሆኑ ሀሳብና አስተያየታችሁን ኮሜንት ላይ መጻፋችሁን አትርሱ። ላለው ሰላም ለእናንተ ይሁን። መልካም ቀን።